ሳግ ይሞላል። ይህ ችግር የጤና ጠበብቱ ዩሮሚያ ይሉታል። በጥቅሉ የኩላሊት ውቅታዎች ብርድን፣ ቦኔትን መምጠጥ ይሰማል። በዚህም ሳቢያ ኩላሊት አሞኒያን ማምረቱንና አሲድን ማስወገዱን ያዳግቷል በተከታታይ። ይህም ብዛት ያለው ካልሲየም ይህም ደግሞ ምንድን ነው? ብዛት ያለው ካልሲየም ከአንጀት ወደ ደም በሚሰርግበት ወቅት ሊፈጠር የሚችል ነው። የደምን ኦክሳሌት በሽንት ውስጥ ይከማቻሉ። እነዚህ ክምችቶች ከሰውነታችን ውስጥ የሚወገዱበትም ራሱን የቻለ ስርዓት አለው። ወይም የስኳር በሽታ በመሳሰሉ ከባድ የጤና ችግሮች ሳቢያ ሊከሰት ይችላል። ኩላሊት ጨውና የመሳሰሉትን ቆሻሻዎች ማስወገድ በሽንት ሲወጠር ሃይድሮኔፍሮሲስ ይባላል። ካልሲየም እና የመሳሰሉ ማዕድናት በኩላሊት ውስጥ በማከማቸት ሲጀምሩ። ሰላም ሰላም፣ ውድ ዶክተር ለራሴ ቻናል ቤተሰቦች እንደምን ቆያችሁን? ቻናላችን እንደተለመደው ዛሬም አዲስ ነገር ይዞላችሁ መጥቷል። ለዚህ ቻናል አዲስ ሆናችሁ ቻናላችንን ሰብስክራይብ በማድረግ አዳዲስ ነገሮችን ለማግኘት ቤተሰብ ይሁኑ። ለቻናላችን ደግሞ ቤተሰብ ይሁናችሁ። እኛ አንተ ቪዲዮችን አይታችሁ ተጠቅማችሁ ሌሎችም እንዲጠቀሙ ሼር እንድታደርጉ እንላለን። እንደ ሁልጊዜውም እንደምናቀርብላችሁ ዛሬም አዲስ ነገር ይዘንላችሁ መጥተናል። የዛሬው ይዘንላችሁ የመጣ ነው ብዙ ጊዜ ከባድ በሽታ ነው እና ብዙዎችን ያስቸገረ በሽታና ለከባድ ወጪ የሚዳርግ በሽታ ነው። ይህም በሽታ ምንድን ነው? የኩላሊት በሽታ ነው። እስካሁን ብዙ አይነት በሽታዎችን አቅርበንላችሁ እናንተም ኮመንት ላይ እናቅርቡልን ብላችሁ ያቀረብንላችሁ አለ። ይሄኛውን ግን ብዙዎቻችሁ ትፈልጉን ነበር። እኛም እስካሁን ያቆየ ነው በደንብ ጠለቅ ያለ ጥናት አጥንተን እና አጣርተን ልናቀርብላችሁ ስለፈለግን ነው። ስለዚህ ዛሬ ስለ ኩላሊት በሽታ እናቀርብላችኋለን ማለት ነው። የኩላሊት በሽታ ምንድን ነው የሚለውን እናያለን። እስቲሆን የኩላሊት በሽታ በተለያየ መልክ ይከሰታል። በቅድሚያ ኩላሊት በመድኃኒት ወይም በሌላ ተውሳክ ሊመረዝ ይችላል። የብረት አስተኔ ወይም ሜታል ክምችቶች፣ የኬሞቴራፒ መድኃኒቶች፣ የእባብ ወይም የሌላ በራሪ ነፍሳት መርዛማ እንጉዳይ፣ ጸረ ተባይ መድኃኒቶች ወዘተ የኩላሊትን ተግባር ሊያውኩ ይችላሉ። የስኳር በሽታ ሉፐስ፣ ከፍተኛ የደም ግፊት፣ የጉበት በሽታ ወዘተ የኩላሊትን ተግባር ያዳክማሉ። የተለያዩት የኩላሊትን ተግባር ያዳክማሉ ማለት ነው። ባለሙያዎቹ ብራይትስ ዲዝዝ ይሉታል። ይሄኛው የኩላሊት በሽታ ይፋ የሚሆነው በሽንት ወይም የደም ፕሮቲን ሲታይ፣ እንዲሁም ከፍተኛ የደም ግፊትና የፈሳሽ ክምችቶች እውን ሲሆኑ ነው። በኩላሊት ውስጥ የሚገኝ ማጣሪያዎች ብግነት ግሎሞፔሬዳቲፊስት ይሰኛል። የኩላሊት ኢንፌክሽን ፕሎኖፊቴቲስ ይሉታል። የሽንት መተላለፍ በሚገታበት ወቅት በኩላሊት ወደ ፊኛ የሚያመራው ቱቦና ኩላሊት በሽንት ሲወጠር ሃይድሮኔፍሮሲስ ይባላል። ካልሲየምና የመሳሰሉ ማዕድናት በኩላሊት ውስጥ በማከማቸት ሲጀምሩ የኩላሊት ጠጠር ይፈጠራል። አልፎ አልፎ ኩላሊት ባይካርቦኔትን መምጠጥ ይሰማል። በዚህም ሳቢያ ኩላሊት አሞኒያን ማምረቱንና አሲድን ማስወገዱን ያዳግቷል። በተከታታይ ከባድ ውሃ ነስነስ ወይም ደግሞ ዲሃይድሬሽን በአሲድና በፖታሽየም ክምችት እንዲሁም የአጥንት ውቅታዎችን ሊከስቱ ይችላሉ። ይህን የኩላሊት ችግሮች ጠቢባኑ ሬናል ቲዩብላር አሲዶሲ ይሉታል። ኔፍሮቲካ ሲንድሮም ደግሞ በራሱ በሽታ ባይሆንም በሽንት ውስጥ የፈሳሽና የፕሮቲንን መጠን ከፍ ማለትን በመጠቆም የኩላሊትን ችግር ያመላክታል። ይህ ችግር በኩላሊት ውስጥ የሚገኙትን ጥቃቅን የደም ስሮች ሲበግኑ ወይም የስኳር በሽታ በመሳሰሉ ከባድ የጤና ችግሮች ሳቢያ ሊከሰት ይችላል። ኩላሊት ጨውና የመሳሰሉትን ቆሻሻዎች ማስወገድ ካልቻለ የፈሳሽ ክምችቶች ይፈጠራል። በዚህም ሳቢያ በደም ቱቦዎች ውስጥ ተውሳክ ይሞላል። ይህ ችግር የጤና ጠበብቱ ዩሮሚያ ይሉታል። በጥቅሉ የኩላሊት ውቅታዎች ብርድን፣ ትኩሳትን፣ የሽንት ውጥረትን፣ የታህታይ ሆድ እቃ መነፋትንና ህመምን፣ የምግብ አምሮት ማጣትን፣ የወገብ ህመምን፣ ማቅለሽለሽን፣ ትውከትን እና ሌሎችንም ይፈጥራል። ሽንትም ሊደፈርስና በደም ሊበከል ይችላል። በድንገት ቀስፎ የሚይዘው የወገብ ህመም የስቃይ አድማሱ ከቀበቶ ወይም ከመቀነት መዋያ እስከ ብሽሽት ይሰፍናል። ስለ ኩላሊት ጠጠር በጥቂቱ እናክል። ዩሪክ አሲድ፣
ፎስፌቶች እና ካልሲየም ኦክሳሌት በሽንት ውስጥ ይከማቻሉ። እነዚህ ክምችቶች ከሰውነታችን ውስጥ የሚወገዱበትም ራሱን የቻለ ስርዓት አለው። ክምችቶቹ ከአስወጋጅ ስርዓት አቅም በላይ ከሆኑ ወይም የሰውነት መከላከያ ኃይል ከተዳከመ የተጠቀሱት ማዕድናት በመርጋት ወደ ጠጠርነት ሊለወጡ ይችላሉ። የኩላሊት ጠጠር ምልክቶች ወገብንና ታህታይን፣ ሆድ ቃን እንዲሁም ብሽሽትን፣ የሚያካልል ህመምን፣ የሽንት መጥፋትን ወይም ቶሎ ቶሎ መሽናትን፣ ከሽንት ጋር የሚያፈተልግ መግልና ደም፣ አንዳንዴም ብርድና ትኩሳት ናቸው። የኩላሊት ጠጠር በማይክሮስኮፕ ብቻ የሚታየው እስከ ጣት ጫፍ በሚገዘፍ በመጠኑ ይለያል። በአይነቱ የካልሲየም ጠጠር፣ የማግኒዥየም እና የአሞኒያ ፎስፌት ጠጠር፣ የዩሪክ አሲድ ጠጠር እንዲሁም ሲስታይን ጠጠር ተብሎ ይከፋፈላል። 80% ያህሉ ድርሻ የሚይዘው ግን የካልሲየም ጠጠር ሲሆን ይህም ብዛት ያለው ካልሲየም ይህም ደግሞ ምንድን ነው? ብዛት ያለው ካልሲየም ከአንጀት ወደ ደም በሚሰርግበት ወቅት ሊፈጠር የሚችል ነው። የደምን የካልሲየምን መጠን በሚቆጣጠሩበት የፓራታይሮይድ እጢዎች ድክመት ሳቢያ የካልሲየም ጠጠር ሊፈጠር ይችላል። በሌላ በኩል የስኳርና የመሳሰሉትን ጣፋጭ ምግቦች የሚያቅፍ ካርቦሃይድሬቶችን አዘውትሮ በብዛት መጠን መጠቀሙ ቆሽት ተጨማሪ ኢንሱሊንን እንዲያመነጭ ያደርጋል። ይህም በበኩሉ ተረፈ ካልሲየም ኩላሊትን አቋርጦ ከሽንት ጋር እንዲወገድ መንስኤ ይሆናል። በኩላሊት ውስጥ የሚያልፈው ካልሲየም አመቺ ሁኔታ ከተፈጠረለት ወደ ጠጠርነት ሊለወጥ ይችላል። ከባድ ውሃነስነትም ወይም ዲሃይድሬሽን ሽንትን በማወፈር ለጠጠር መፈጠር አስተዋጽኦ አለው ማለት ነው። ስለ ኩላሊት በሽታ እንግዲህ ልናቀርብላችሁ ወደር ነው ይህን ነበረ። ሌላው ደግሞ አንድ አለ ኩላሊት በሽታ እንዴት ሊከሰት ይችላል የሚለውን የሚያስረዳ እና በምን አይነት መንገድ ሊከሰት እንደምንችል እናስረዳ ይችላል። ከዛ በኋላ ደግሞ እንደ ሁልጊዜም ሐኪም ቤት ከመሄዳችን በፊት ምን ማድረግ አለብን፣ ቀዳሚ እርምጃው ምንድን ነው የሚለው ነው የሚሆነው። እሱን እናቀርብላችኋለን። ቻናላችን ዶክተር ለራሴ ነበር። ለዛሬ ነው እናቀርብላችሁ ወደር ነው። ለቻናላችን አዲስ ሆናችሁ ቻናላችን ሰብስክራይብ በማድረግ የቻናላችን ቤተሰብ መሆን ትችላላችሁ። ቻናላችን ቤተሰብ የሆናችሁ ደግሞ ቪዲዮዎችን እናንተ አይታችሁ ሌሎችም እንዲጠቀሙ ሼር እያደረጋችሁ ቤተሰብ እንዲሆኑ አድርጉ እንላለን። ለዛሬ ነበር። ሰላም ቆዩ።